ሰላም ሰላም ሰላም፣ መሐመድ ነኝ ከወሊድ ፕሮግራሚንግ ሴንተር። ዛሬ እየላችሁ የመጣሁት ምንድን ነው፣ ቴሌግራማችን እንዴት አለን ፓስዋርድ ሎክ ማድረግ እንደምንችል ነው። ልክ እንደ ስልካችን ፓስዋርድ እንደምናበጀው ሁሉ ቴሌግራምም እንዴት አድርገን ፓስዋርድ ማብጀት ወይም መቆለፍ ሎክ ማድረግ እንደምንችል ነው ማለት ነው። ይሄኛው ደግሞ ምንድነው ጥቅሙ፣ ቴሌግራማችን መቆለፍ ማንኛውም ወይም ሰንበድ የገብቶ ቴሌግራማችንን መጠቀም እንደማይችል ማለት ነው፣ እንዳይችል ያለ ማድረግ ነው ማለት ነው። ስለዚህ ከቪዲዮ ጋር አብራችሁ ሁኑ። ለጤናችን አዲስ ከሆነ ቀጥታ ወደ ቪዲዮ ነው የምንሄደው ማለት ነው። ስለዚህ ያው ቴሌግራም ነው። እንደዚህ ቴሌግራም ስትገቡ እዛ ውስጥ ትገቡና ቴሌግራም ነው ያው መቆለፍ የምንፈልገው ማለት ነው። ስለዚህ እዚህ ጋር 3 ነጥብ ወይም 4 ነጥብ እዛ ክሊክ ታደርጉታላችሁ። ይህን ክሊክ ስታደረጉት እንደዚህ አይነት ነገር ኦፕሽን ይመጣላቸዋል። የራሳቸው አካውንት ይመጣላቸዋል። ኒ ግሩፕ አለ፣ ኮንታክት አለ፣ ኮልስ አለ፣ እንዲሁም ሌሎች ነገሮች አሉ። ስለዚህ ቴሌግራማችንን ሉክ ለማድረግ ምንድን ነው የምንጠቀመው? እዚህ ጋር ሴቲንግ እንገባለን ማለት ነው። ይህን ሴቲንግ እንገባለን። ሴቲንግ ላይ ከገባችሁ በኋላ ምን ትገባላችሁ? እዚህ ጋር ፕሪቪሲ ኤንድ ሴኩሪቲ የሚለው እዚህ ጋር ክሊክ እናደርጋለን ማለት ነው። ክሊክ እናደርጋለን። ይህ ታች ትመጡና እዚህ ጋር ተርን ኦን ሎካል ፓስኮድ የሚላለን ምንለው እንግዲህ እዚህ ጋ ፓስዋርድ ልናስገባ የምንችለውን ነገር እናዘጋጃለን። ስለዚህ እዚህ ጋ ክሊክ እናደርገዋለን ማለት ነው። ስለዚህ ኢንተር ፓስኮድ ይላል። ስለዚህ እናንተ የፈለጋችሁን ቁጥር መጻፍ ትችላላችሁ። እዚህ ጋ እናስገባለን ማለት ነው። ስለዚህ ለምሳሌ እኔ የሆነ ቁጥር አስገባለሁ፣ እናንተ የፈለጋችሁን ቁጥር ማስገባት ትችላላችሁ። እኔ አስገብቻለሁ። ስለዚህ እዚህ ጋ የጻፍኩትን ድጋሚ መድገም አለብኝ። ስለዚህ ተመሳሳይ ቁጥር ነው የምንጽፈው ከመጀመሪያው ጋር። እዚህ ጋ የሞላቱን ቁጥር እዚህ ጋም ተመሳሳይ መሆን አለብን ማለት ነው። ዜን እንደዚህ ካደረጋችሁ በኋላ ምን ታደርጋችሁ? ሴፍ ትሉታላችሁ ማለት ነው። ዜን ሴፍ አድርገዋለሁ። ዜን ትወጣላችሁ ማለት ነው። እንደምታዩት እዚህ ጋ የቁልፍ ወይም ሎክ ምልክት መታለች ማለት ነው። ስለዚህ ይሄኛውን እንዳለ ብዘጉት እናንተ ቀጥታ ወደ ቴሌግራም ስገቡ ልክ ፓስዋርድ ነው የሚጠይቃችሁ ማለት ነው። ልክ ስልካችሁ ሲከፍቱ ፓስዋርድ እንደሚጠይቃችሁ ሁሉ ቴሌግራማችሁም ስገቡ ፓስዋርድ ነው የሚጠይቃችሁ ማለት ነው። ስለዚህ ይሄን ክሊክ ስታደርጉ ልክ እንደዚህ አይነት ይመጣላችኋል። እንደምታዩት ቤተሰቦች ፓስዋርድ ነው የሚጠይቃችሁ። ስለዚህ ቅድም የሰጡትን ፓስዋርድ እሞላዋለሁ። ዘይን እዚህ ጋር ከሞላችሁ በኋላ ሰሚት ታደርጉታላችሁ። ስለዚህ እንደምታዩት ቀጥታ ወደ ቴሌግራማችሁ ይገባል ማለት ነው። ስለዚህ እንደዚህ አድርጋችሁ ቴሌግራማችሁን ማንም ሰው ከእናንተ ውጭ ማንም ሰው እንዳይጠቀም ማድረግ ትችላላችሁ ማለት ነው። ስለዚህ ይሄን ለዛሬው ይሄን ይመስላል። ቪዲዮ ከተመቻችሁ ላይክ፣ ሰብስክራይብ፣ ኮሜንት እንዲሁም ሼር ማድረግ አትዘንጉ።